ايهاو اساييشني يا ريت ديهار انت دمياامر يت متسراش ماسقيسش ثانك يو استي هاستو هاستو وي عند موسيقى على طواتاتش لسفنلش اندي اسكيتات عرفه سرا عرفه سراش الزري بطواتو يمن مالازن نو اتشوتي هي مال نزفن لسفنلش اتس اوكي انت مرجعه يهون دراسي مرجعه تمشاكو يعني لسو لجوج سلام لسو لجوج فكر لسو لجوج بعالم زوري أهلو سلام يهون مدرو كلو سلام آمين آمين بك يا مسراج مسر بلا تدي من تغني يوندوش كبينو انتي يوندوش كبينو كتر سوس ليو تانو دي كوي واندوش يتانو يا مسراج تسوطانو يا مكالانو يالكنو هلتو اتشو زفانوش تغيتو زوفان دمو منغس اماره قوي تسفاي نا صايس انا نو بو صاي تسفاي كن زاري طوات كلاس يلني بيت نو منو بلونيا اه لا غيزيو مياسفلغي تسفيش قوي انت يا زوفان تيد وير اب ديت ميقافط شاي نو استي አልተስፍሽ ይውላ ለምተስፍሽ ኮሚቴው ሁለት እጩ ዙፋኖችን አጣርቶ ደርሷል ከነዚህ ሁለት እጩ ዙፋኖች አንዷ ትክክለኛ ዙፋን ገሰሰ ለመሆኗ ኮሚቴው ምንም ጥርጥር የለም ቴዲ ስለምን ኮሚቴ ነው የምታወራው እቺ አንቻል ነበርሽ ማን የደከመ ኮሚቴ ተቆጣ የደከመ የበረታ በለውሽ ሰማለው ኮሚቴው የዙፋን ገሰሰ አፈላላጊ ኮሚቴ ወይንም የጻይ ዮሐንስ አንባባሽ ኮሚቴ ኦልሬዲ አስለቃሽና እንባባሽ በሚል ህዝቡ ተከፍሏል ይላችሁኝ ያ በዩ ቆይ ግን አንድ ቡድን አልቀረም ወይ የዲያስፖራ ነገር ደሞ ሌላ ምን ቀረ አንተ ሁሉ ነገር ዲያስፖራ በሚል ነው እንደምትተከለለው አስለቃሾቹስ እጅጁ ደሞ የሰፈራችንን ባይሉን ረስተሽዋል ማለት አረ እባክህ ቢረሳ ቢረሳ ባይሉ ግጨውን ይረሳል በእናት አይደል ተስፍሽውል ይደብደብና ልክ ማልቀስ ጀምር መልሶ ያባብላል ተስፍሽ ተስፍሽ እስቲ ስማኝ ከዛ ያባብለ ያባብለና አንባን አላቆም ስትል አብሮ ማልቀስ ይጀምራ ወይኔ ባይሉ አይችችዬ አስለቃሾቹ ከምባ አባሾቹ ወገናቸው ይያልሽ ነው አይደል ቆይ ቆይ ግን አሁን ምታወሩት ነገር ከኔ ቀጠሮ ጋር በምን ይገናኛል ቀጠሮ ቀጠሮውን ቢበነታችሁ ወደመጣችሁበት ይሉ ቆይ ቆይ ተስፍሽ ይውል ኮሚቴው ሳይንሳይ በሆነ መንገድ አጣርቶ ሁለት እጩ ዙፋኖች ጋር ደርሶ ዲን ያሰርታቸዋል በለኛ ያው በዩ ሁለት ሳይንሳይ የሆኑ መንገዶችን ተጠቅሟል አንድ ሁለቱም ወጣትነታቸውን ዘፋኙ ዘፈኑን በዘፈነበት ጊዜ ያሳለፉ ናቸው ሁለት ፕሮፋይል ፒክቸራቸው ላይ የራሳቸው የብቻቸው ፎቶ ባይኖርም በጋራ የተነሷቸው ፎቶ ላይ አንደኛ ፎቶ ብላክ ኤንድ ዋይት ሁለተኛ ደግሞ አፍሮ ይበዛበታል እንዴ የሱፋን ጸጉረሽ ምን አልተባለም እንዴ ተስፍሽ እሱ እንኳን ያኔ አፍሮ ፋሽን ስለነበር ቆርጣው ሊሆን ይችላል ግን በቃ እነዚህ ናቸው የመምረጫ መስፈርቶች አይደለም ሌሎች በጣም ውስብስብ የሆኑ መንገዶችን ተከትለናል ለማንኛውም እነዚህን ሁለት እጩ ዙፋኖች በማህበራዊ ሚዲያ ኮንታክት አድርገን ትክክለኛውን ዙፋን ገሰሰ መለየት አለብን እኔ አልች እንደ ተስፍሽ እንዴ ህዝብ የጣለብን ኃላፊነት ተስፍሽ የኔ ወንድም የኔ ኃላፊነት ልደት ናት ይል ተስፍሽ እኔ ስገባ ሰውጣ ጻዬ ቆረጥ ዙፋንን የሚለው ማወዳደ ራሱ ሰልችቶኝ ስሞትል ደሞም እኮ የጻዬ ጉዳይ ይገባኛል እኔ ግን አልችልም አቶ ለውጡ ሊበናታችሁ ውጡና ሳይንሳይ መንገድ ባልከው አንተ የተነጠቅከው ኧረ ተው ቤት እግዚአብሔር ነው ውጡ አይባልም ነው ቴዲ ውጣ እሺ እዛች ቤት ተመጣጣለ ምን ይመጣል እሺ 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 ማህበራዊ ሚዲያ ባይጠቀሙስ አረግ ደሞ ለምን ታማርቻለህ ለማንኛውም ቀደም እንዳልኩት ለመጨረሻው ዙር የቀረቡት ሁለት ናቸው አንድ ዙፋን ያባት ስም የለም የስራ ቦታ የኢትዮጵያ ቀይ መስቀል ማህበር ሁለት ዙፋን አሁንም ያባት ስም የለም የስራ ቦታ አይታወቅም የመኖሪያ ስፍራ አውስትራሊያ አውስትራሊያ አዎ ምን አረጋግ
ሩቅ ነው እዛ ድረስ ምን ወሰዳት? አውሮፕላን። እሺ ለማንኛውም ከማን ይጀምር? ከአውስትራሊያ። እንዴ አውስትራሊያ በጣም ሩቅ ነው? አረጋ ይአንይድም እኮ አይዞሽ። ቴዲ እንሄዳለን እንዴ? አራ እንሄድ ካልሄድንሽ። እሺ እንዴ 5 ሰዓት ሆነ እንዴ? ወል ውይ ቀርበሉኝ። እሺ መጣን በቃ። እሺ እሺ የምን መጣን ነው? ቺቺ እማማ ትልቋ ልጆቻቸው ከውጭ ሀገር መጥተዋል። ዛሬ ምሳ ግብዣ አለ። በጠዋት ኑ ስራ ታግዙኛላችሁ ብለው ነበር። እማማ ትልቋ የማን ጓደኛ? አንቺ ደሞ ሌላ እማማ ትልቋ አሉ። ቴዲ በቃ ወደ ማታ በኋላ በቃ ስንመጣ። Yes, I'm so going with you. What is it? እማማ ትልቋ ጠርተውናል። እና ህዝብ የጣለብን ኃላፊነትስ? እማማ ትልቋ ከህዝብ ይበልጣሉ? ወይ እማማ ትልቋማ ከማን ነው ይበልጣሉ? ከህዝብ ይበልጣሉ አረጋግጥ። ቴዲ ህዝቡን እኮ በቴሌቪዥንና በሬዲዮ ህዝቡ ሲባል ነው እንጂ በቅርበት እናቀዋለን። እማማ ትልቋ ግን ያሳደጉን ናቸው። አዝለው አቅፈው ያሳደጉናታችን። እና ታዲያ አንድ ማማ ትልቋ ከህዝብ ይበልጣሉ ነው የምትሉት? ወይኔ ቴዲ ለምን ነው ነገር ሁሉ ፖለቲካ የምታረግብኝ? እኔ ህዝቡን በቴሌቪዥንና በሬዲዮ ነው እንጂ በቅርበት አላቀውም። እማማ ትልቋ ያሳደጉኝ ናቸው አልኩ እንጂ ይበልጣሉ አልኩ አልወጣኝም። እኔ ህዝቡን በጣም ነው የምወደው። አረጊ አለመውደድም መብትሽ ነው። ይልቅ እንሂድ አሁን። አንተ ዞር በል። ዞር አልልም። ህዝብ የጣለብኝን ኃላፊነት ተቀብዬ መስዋዕት ለመሆን ዝግጁ ነኝ። ስማ የሐሳብና የፍላጎት ልዩነት ባለ ወንድምህት መንገድ ላይ መደቀን መጫረስ እንጂ መስዋዕትነትን አያመጣም። አሁን ሳንጫረስ ዞር በል። ቆይ እኛ እስከምንመጣ አስቴር የኛን ቦታ ተክታ ካንተ ጋር መስዋዕት ትሆን ማለቴ፣ እኛ እስከምንመጣ የኛን ኃላፊነት ተክታ በቃ ካንተ ጋር ትስራ። አይ መመሪያ አይፈቅድም። ወይ ቴዲ በእናት። እሺ በቃ ማመልከቻ ትጽፋለሽ። ማሻላ በቃ ጽፋለሁ። በቃ ዞር በላ ትጽፋለሽ። አደረ ገባ ተስፍሽ ወዴ ቅድም ያለ ሴቶች በቤቴ ቢሆንም ናግማ። እሺ እንዴ ተስፍሽ ተስፍሽ በዚህ ጋ ነው። ይሄ ተስፍሽ ይቅርታ ያስፈልገው። ግባ። ታምራለች። ኪችንሽ አይባልም ቤትሽ ነው የሚባለው። ኦኬ ወደድካት? ተቀመጥ። ይሄ መኝታ ክፍሌ ነው። ያ ደግሞ መታጠቢያ ቤት ነው። ይሄ ደግሞ ኪችኔ ነው። የላይኛው ሳሎን ብቻ ነው ማለት ነው? ልደት ገብተሻል እንዴ? አዎ ሄዲ ገብቻለሁ። እንግዳ ጋርሽ መሰለኝ። አዎ ጥቁር እንግዳ አለብኝ። አሪፍ ነው። በይ ሰላም ወይ። እሺ ቻው ሄዲ። ሄኖክ ጎረቤቴ ነው። ጎረቤት? ቅድም ልገባበት የነበረው ቤት የሱ ነው። ሻይ ወይስ ቡና? ሻይ አድርጊ። ማን ነው? ቡና? ኖ ኖ፣ አይ ሻይ ሻይ አድርጊ። መቼም ፍቅረኛ ይኖረዋል። ምን ይሆን ጊዜ ልጆች 15 ዓመት ሳይሆናቸው ነው ፍቅረኛ የሚይዙት? አረ እሱ የለውም። ምስኪን ነገር እኮ ነው። ምስኪን? ለምንድን ነው ያልነገርሽኝ?
ምስኪነቱ ምስኪነቱ ምን ይሰራልኛል? ደባል እንዳልሽ ለምን ያነቀሽ? ታስፈሽ ደባል ማለት እኮ አንድ ቤት ውስጥ አንድ ላይ የሚኖሩ ማለት ነው። እናንተ አንድ ሰፈር አይደል የምትኖሩት? ልትለው ትችላለህ። ይልቅሽ ያው ሳይቀዘቅዛት ተጣ አልጣ ስራ ምንድን ነው? አንድ ጂም ውስጥ ስፖርት ያሰራል። ስፖርተኛ ነው። ታዲያ ይህ ነው ምስኪን የሚሆነው እንዴ? ጂም ያሰራ ምስኪን ሊሆን አይችልም እንዴ? በፍጹም። ተስፍሽ ወዴት ነህ? ፕራክቲካሊ እኮ ቤቱ አንድ ነው። ተስፍሽዬ፣ ቤቱ ሁለት ነው፣ መግቢያውም አንድ። የረባ እንኳን በር የለሽም። ፕሊዝ፣ ይሄ ታንክ አያሳልፍም። መቼም በታንክ እንዳይመጣ ፈራህ አይደለ? ማታ ማታ እኮ የመኝታ ቤቴን በር ቆልፋለሁ። በፍጹም ልደት፣ እዚህ ቤት መውጣት አለብሽ። ተስፍሽ አታስብ፣ አብረን እኮ መኖር ከጀመርን 3 ዓመት ሊሆነን ነው። ምንም ነገር ተፈጥሮ አያውቅም። ሲጀመር ምስኪን መሆኑን ስላወቅኩ ነው የገባሁት። ከመግባትሽ በፊት ነው የምትተዋወቁት? አዎ፣ እዛ ጂም ስንሰራ ስለ ቤት ስናወራ ይህን ቤት ጠቆመኝ። ገባሁኝ። ጂም ቤቱ የተገናኘ ነው አላልሽ? እና ለምንድን ነው ስለ ቤት የምታወሩት? ጅም ቤት ማውራት ያለብሽ ስለ ጅም እንቅስቃሴ፣ ስለ ስፖርት እንቅስቃሴ፣ ስለ ስፖርት ጠቀሜታ ወዘተ ነው ማውራት ያለብሽ። ለምንድን ነው ስለ ቤት የምታወሩ? ልደት፣ በፍጹም አይሆንም። እድሜያቸው የደረሰ ወንድና ሴት አንድ ቤት ሊኖሩ አይችሉም። እንዴ ማህበረሰቡ ምን ይላል? ማህበረሰቡ እኮ ካለኩት አይነካም። ኧረ እባክሽ፣ እኔ ማህበረሰቡ የነካውን ሲነካ አይቻለቅም። እኔ ነገሩ ምን አገባኝ ስለማህበረሰቡ። እኔ ግን አልፈቅድም። ተስፍሽዬ ቀንተሃል አይደል? ለምንድን ነው የማልቀነው? አናትሽ ላይ ጠብደ ጎረምሳ ተንጠልጥሎ እያደረ ለምንድን ነው የማልቀነው? ትሰሚያለሽ? አዎ ተስፍሽዬ፣ እየሰማሁ ነው። አዎ፣ ወይ አንቺ ወይ እሱ ከሁለታችሁ አንዳችሁ ትወጣላችሁ። አይ ተስፍሽዬ አሁን ጠይቃታለና፣ ኦልዲስ ብትሆንም እኮ የሰለጠነው ዓለም ላይ ስለምትኖር ሄ ብለን መጀመር ብንችል ይመስለኝ። እሺ ሻምጦ። ሄይ አሱ ግን እኔ ብጽፍላት አይሻልም? ሴቶች ከሴቶች ይልቅ እኮ ለወንዶች አፋጣኝ መልስ እንደሚሰጡ ጥናቶች ያረጋግጣሉ። የጻፍኩት እኮ ባንተ ስልክ ነው። ነው እንዴ? እሺ ምን አለች? ሰላም። ምን እያልሻት? አውስትራሊያ እንዴት ነው የአየር ጸባዩ? ፈረንጆች ስለ አየር ጸባይ ማውራት እንደሚወዱ ጥናቶች ያረጋግጣሉ። ታዲያ እሷ እኮ ፈረንጅ ሀገር ኖረች እንጂ ፈረንጅ አይደለችም። እስካሁን ፈረንጅ አትሆንም ብለህ ነው? ምን አለች? ማን ልበል? እንተዋወቃለን። አንተዋወቅም። አንተዋወቅም። አውስትራሊያ ለመጣ ስላሰብክ ስለአየሩ ሁኔታ ለማወቅ ፈልጌ ነው። ምን አሶሽ? ዋይት ላይ ሲባል ሰምተሽ አታውቂም? ፈረንጆች ነጭ ውሸት ይሉታል። ጉዳት የማያመጣ ውሸት ማለት ነው። ምናለች? ዋይ ዶንት ዩ ጎግል ኢት። እሰይ ይበለ፣ እሰይ። አሁን እንደው በዚህ በሰለጠነ ዘመን ኢንተርኔት እንደዚህ በሞላበት ጊዜ እንዲህ አይነት የቀሽም ጥያቄ ትጠይቃለህ? ይበለ። እሻው ምን ልበላት? በቃ እንደውም የአባቷን ስም ጠይቃት። አስቱ ደግሞ ግን በዚህ ላይ ያልጻፈች እኮ እንዲታወቅ ባትፈልግ ነው። ዝም ብሎ በጠይቃት ዝም ብሎ ትመልስልኛለች እንዴ? አዎ ልክ ነሽ።
ዋናው የሳበኝ ግን ስምሽ ነው። ራባክ ዋናው ቀልበህን የሳበው ስሟ ነው? አስቱ ስራ እየሰራን እኮ ነው። ህዝብ የጣለብንን ኃላፊነት እየተወጣን እኮ ነው። እና ታዲያ ስራ እየሰራ ከሆነ ምን ያልመጠመጣል? ቀጥታ ወደ ጉዳይ ያገባ? እሺ እንደውም አለ። What about my name? ምን አለች? What about my name? Your name reminds me of my cousin. ቆይ ግን አንቺ መቼ ነው ተነበሽ የምታልቂው? አባቢ ሲገኝ ላክች ላክች። ምን አለች? What about her? በድሮ ጊዜ ከሀገር ወጣ ቀርታ ለች። ወይ ቴዲ፣ አማርኛውን እኮ በእንግሊዘኛ ነው እየጻፍክ ያለው። አቆሲ ላከች። አም ሶ ሶሪ ምን ነው? ምንም አይደል ልትላት እንዳይሆን። እና አም ሶ ሶሪ እኮ ነው ያለችኝ። እኮ በቃ ቴንክ ዩ በላት። እንዲያውም ስለጨቃጨቅ ጻፈች። ምን አለች? ኢዙፋን ሀር ኔም የስ በላት። እሺ የስ ማለት ኢዙፋን ሁ ምን ማለት ነው? ኢዙፋን ማ ያባቷ ስም? ኢዙፋን ገሰሰ። ኢዙፋን ገሰሰ። ዙፋን ገሰሰ ባል ላፍርጠው አፍርጠው። ዙፋን ገሰሰ አፈረጥኩት። አምኖት ዙፋን ገሰሰ አቀ ምን በለም ይፋል። እሱ አይደለችም ማለት እንደውም በቃ ጉድባይ አውስትራሊያ መምጣቴንም ትቻለሁ ማለት። ቴክስት ነው? ምን አለች? እዚህ ምን አለች? አይ ኖ ሳምዋን ባይ ዚስ ኔም እሺ አለች። ምን ልበላት? በቃ የሆነ ነገር ጠይቃት። ምን ብዬ ልጠይቃት? ዝም ብለህ የሆነ ነገር ጠይቃት። አርዩ ዜር ብላ ጻፈች። የስ በላት የስ በላት። የስ የት ነው ምታውቂያት? ዊ ዌንት ቱ ሚኒሊክ ስኩል was my classmate in high school. ታቃታለች ታቃታለች እኮ really. ቴዲ ደሞ አሁን አባቴ ሙት ብላ እንድትመለለ ነው የፈለገው። really ይላል እንዴ? እስኪ አምጣ። ምን አለች? I was living at Bella. What about her? What about her? ምን አለች? ምን አለች? አይ ቲንክ ሺ ዋዝ አራውንድ ኢን ጀርሜዳ። ራስ ማለት ወዲሁ ስልክ ማለት ነሽ? ዜሮ ስጠይ። ምንድን ነው ያልተቀረጸ እርሳስ ነው? ዲዘን ዚሮ ይላል። ፈልግ ፈልግ፣ ግድ የለም። ማንኪያ እንጂ እርሳስ አልይዝ። በቃ ዝም ብለህ ቴክስት አድርግልኝ። በላት ቴክስት አድርግልኝ። ሰዓት ሆነ። አንቺ ደግሞ ብትነግሪኝ ምን ትሞቻለሽ?
አሁን እስኪ ቴዲ የሚመረው ኮሚቴ ኮሚቴ ይሆናል ስብሰባ ተጠርተናል ቁጭ ብለህ ተጠብቃታል አረጊ ያነበቡ መጠበቅ ይቻላል አይደል እና አንበበኝ እናትን የሚያነበብኩ ነው እና ፀሐይ በቀጥታ የአውስትራሊያ ዙፋን በሰጠችን ስልክ መሰረት ደወለ እንደው ጀል ቁጭ በል አይ ፀሐይ ታውለ ወራችሁ ሰላም እግዚአብሔር ይመስገን አብረን እንደዋለ ሰው ምን ብለው ነው ተክዟል አይ ትንሽ እንግዲህ ይህ ኮሚቴ ከተመረጠበት ጊዜ ጀምሮ ሌት ተቀን ዙፋን ገሰሰን ለማግኘት እንቅልፍ እንዳጣ እንደለፋ ይታወቃል አይደለ? እናውቃለን ቀጥል አይ እኮ ነው ችግሩ ፀሐይ ይሄ ነው ችግሩ የኮሚቴውን ልፋትና ጥረት ዕቅና ሳንሰጥ ከኮሚቴው ልፋትና ጥረት ጀርባ ያለውን ውጤት እናፍቃለን መቼ ነው ይሄ የጀርባ ናፍቆት አሚተውን ወይ ቴዲ ምነው የመረጥ አስተዳደር ይስራ ሄደት ባለቤት ነኝ ያልክ እሺ እንግዲህ ጀመራችሁ ፖለቲካችሁን እዛው እኔ ቤት ውስጥ ሁሉ እንድታወሩ አልፈልግም እና የምራረግ ስለ ዙፋን ነው ስለ ፖለቲካ ነው የምታወሩ ጀስቢ እኔ ዲያስፖራ እንኳን ምን ማለት እንደሆነ ገብታኛለች ሙህ ምን ማለት ነው ልጄ ሁሉ በጄ ሁሉ በደጄ ልሁናል ከናለስ አተረት ሁሉ አለው እሺ ወደ ዋናው ጉዳይ ገባለሁ ወደ ዋናው ጉዳይ ስገባ ወይ መንደርደር ግባ እሺ ይህ ኮሚቴ ስራ ከጀመረ ጊዜ አንስቶ በርካታ ችግሮችና ተግዳሮቶች ገጥመውታል ካሁኑ አንጻር ግን እስከዛሬ የገጠሙት ተግዳሮቶች የፉዬ ገላ ያል ቀላሎች ናቸው really yeah. what happened this time ስልክ አይነሳ ቀላል ይነሳል ለዚያውም በሴክሬታሪዋ ነው ምን ዋዋ አረባክ እሺ ዙፋን የጠፋችው የ12ኛ ክፍል መልቀቂያ ፈተና ወስዳ ውጤት ስላልመጣላት ክፍለ ሀገር የሚገኝ መምህራን ማሰልጠኛ ኮሌጅ ውስጥ ገብታ በመማር ወደ ድልባብ ከተማ በመሄድ የአንደኛ ደረጃ ትምህርት አስተማሪነት ስታገለግል ቆይታለች ድልባብ ለፍቅር ሳይሆን ለሹመት የተመረጠች አስመሰልካት ፀሐይ ያንተ ባትልም እሷ ተሹማለች እኔ ምን ልትሄድ ያዙ ማጸኩዋ ሽበጣል ጣል ብሎበት የብር አለላ መስሎ እንደሚላትል ፀሐይ ዙፋን ገሰሰ የድልባብ ህዝብን በመወከል የተወካዮች ምክር ቤት አባል ናቸው ዘንድ እጭ ሲል ደግሞ በቃ ፖለቲካ ውስጥ አትግባ አረጊ this time ኮ ፖለቲካ ውስጥ የገባው ቴዲ አይደለም ዙፋን ነች ፖለቲካ ውስጥ የገባችው ነው እንዴ እሺ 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 ይቅርታ እሺ ቀጥል ቴዲ ቆይ ግን የድልባብ ህዝብ ምን ባለፈው አረጊዬ ክብር ዶክትሬት የሰጣት የድልባብ ዩኒቨርሲቲ ነው አይደል አዎ ኤግዛክትሊ እና ምንድነው አይ ቸርናቸው ማለቴ ነው ሁነት ሌላ ኢትዮጵያ ስለደግነት ምን ይወጣላታል እንደ ድልባባ ይሆኑም ብሎ አረዋከሽ እሺ ቴዲ መቼም እስካሁን አግብታለች አይደል ማለቴ አግብተዋላ አይ አላገቡም አዎ ጉዳዩን አስረድተናቸው በታላቅ ትህትና ተረድተውን ቀጠሮ ሰጥተውናል አቤት ትህትና ትህትናቸው ፀሐይ ትህትና እኮ በእናንተ ጊዜ ቀረች ቀጠሮ አዎ እንዴ ስራ ስለሚበዛባቸው ቅዳሜ ጠዋት ብለው ቀጠሮ ሰጥተውናል ቆይ ቴዲ ጉዳዩን አስረድቻቸዋለሁ ስትል ነገርካት ማን ነው ነገርካቸው አይ ነገርኳቸው በወጣትነታቸው የሚያቃቸው አንድ ታዋቂ ሰው ሊያገኛቸው እንደሚፈልግ ተናግረዋል ጥሩ አርጋል the rest of it ራሱ ሄዶ ያስረዳቸዋል ሆኖም ግን እሳቸው በዋዛም ይለቁ አይደሉም በተለይ እቺ ታዋቂ የሚለውን ቃል ሲሰሙ አፋጠጡኝ ማንነቱ እንድነግረው እና ፀሐይ ነው አልካቸው ፀሐይ ደግሞ አንተማ አንቺ በላት ሱፋን ኮናት ጸጉራን ጅማ የነገርኳቸው ድምጻዊ መሆኑን ብቻ ነው እኔ ደግሞ ግን እሳቸው በዋዛ ሊለቁኝ አልቻሉ እንዴ በቃ ማን ነው ተናገር ብለው አንቀው ያዙኝ ረባክ ቆይ በስልክ ውስጥ እንዴት ብለው ነው አንቀው ሚይዙ ወይ አረጋየ ደግሞ በድምጻቸው ነው ያነቁት እሺ አቦ በቃ ነገርኳቸው እንዴ አፋጠው ሲዙኝ ነገርኳቸው በቃ ከፈለክ ሄደ ራሳ አናግራቸው በቀጠሮ ሰዓት ሂድ
ከፈራ ደሞ ዶክተር የክቡር ዶክተር ሀረግን አስከተለ መሄድ ይችላል። ያ ጥሩ ሐሳብ ነው። ምንም ችግር የለም አብረን እንሄዳለን። ድልባባ አይደል? ደስ ብሎኝ ይሄዳል። ድልባ በዛው መዝቤን ላይው ሀረግዬ ተበላሽ ማለት ዙፋን እኮ ያለችው ወሎ ሰፈር ቦሌ ነው። ተወካይ አይደለች? አትይኝም እና ህዝቤን ላላየው ነው ማለት ነው? አም ሶሪ ቆንጆ ሀሳብ ግን ግን መገናኘቱን እንዴት አያችሁት? ወይ ጻይ ምን ግን አለው? just go and talk to her. እኔ ስገባ ስወጣ ቁርጥ ዙፋን ሰልችቶኛል። እሰይ ፍቅር አይደል እንዴ? ይቆይ እኮ ነው እንዴ? ቢሆንስ ብዙ የምትጋሩት ባህሪ አላችሁ ማለት ማለት ሁለታችሁ ማገራችሁን ተወዳላችሁ እኮ። አንተ ለሀገር ዘፍነሃል እሳቸው ደግሞ ለሀገራቸው ተመርጠዋል። እንደዛ እንደማለት ነው እኮ። ሁናት ነው ልክ ናችሁ። ግን ምን ፀሐይ ዝማትዩ ፀሐይ ሙት ታደለ አኮራሃል። አዎ አዎ ፀሐይ መቼስ ይሄ ኮሚቴ ዙፋን ገሰሰን ለማፈላለግ የለፋውን ነገር በደም ታቃል አይደለ? ፓርላማ ስገባ ሸመጠተን ማር። ስለዚህ ድልባብ ከተማ ላይ ለኮሚቴው አመራሮች ግንባር ግንባር ቦታ 5500 ካሬ እንዴ? ለኮሚቴው አባላቶች ብቻ ለኛስ ለጠቅላላ አባላት እኮ ጭራሽ እንዴ? ያማቹ እንዴ እናንተ እንዴ? እሷ እኮ በአገሯ ልታገለግል እንጂ በአገሯ ልትገለገል አይደለም የምትመረጠችው አይደል? አይ ፍቅር እኔ የምለው ግን ድልባብ 6 ኪሎ ነው። ድልባብ የኔ ሀገር የሱ ሀገር። አዎ ድልባብ ግን ኢትዮጵያ ውስጥ ነው? አዎ ምን ነው ህዝብ ማገልገልና በህዝብ መገልገል ተደባላልቋል ብሎ ነው። አሁን ቆይ ስንተውና ጻይ ተሄዳለ ወይስ አትሄድም? እንዴ ይሄዳል እንጂ እኮ ቢያንስ ይዘፍንላታል። በፍቅር አብረን መኖር ባልንችል እንኳን ላያት ፈልጋለሁ። ኡፍ ነፍሴ እኮ ነው ጻይ። ግን አሁንም ግን ምን አገሯን የምታገለግልበትን ጊዜ እንዳልሻማት ፈርቼ አይደል? አይ ያ አንድ ቀን ለሳቸውም ቢሆን ረፍት ነው ጻይ። ያው በዛ ላይ ደግሞ ሰንበት ነው። ግን እኮ ጻይ እሳቸውም ቢያዩ ደስ ይላቸዋል ማለት ዙፋን ብታይ ደስ ይላታል ብላችሁ ነው? ግን እንዳትል አለ። ግን ያው አገሯን የምታገለግልበት ጊዜ አራቀስ ቅሷት ምንድነው? አ ቹቹ ተቃውሞ ተባለ? ኧረ ወዴ ምን ያረሽ ነው? ሀገሬን እያገለግልኩ